ሰላም ጤና ይስጥልኝ ውድ ተከታዮቼ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት ሱፐርስታር 6565 ሜጋ ይባላል። በጣም ምርጥ ሪሲቨር ነው። አሁን ገበያ ላይ አሉ ከሚባሉት ሪሲቨሮች ውስጥ ምርጡ የሚባል ነው እና ይሄ ሪሲቨር ብዙ ፈንክሽኖች ያሉት፣ በዛ ላይ ደግሞ ዋጋው ቀነስ ያለ ነው ማለት ነው። በጣም ኪስን በማይጎዳ ኦሪጂናል ሪሲቨር ነው ማለት ነው። የሚሰጣቸው ጥቅሞች ከዚህ በፊት የሰራሁት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ጠቀስ ለማድረግ ያክል ሰርቨሮች አሉት። እሱም ፈንካም ፕላስ ይባላል። ፈንካም ፕላስ የሚሰራው እኛ ሀገር ከሚከፍቱ ቻናሎች ውስጥ አሞስ፣ ኤችዲ፣ ኤስዲ፣ ኦኤስኤኖችን እና ሌሎችም ተጨማሪ ቻናሎችን በዚህ ሪሲቨር ማግኘት ይችላሉ። 1 አመት ነፃ የፈንካም ሰርቨር አለው ማለትም አሞስ እና ኦኤስኤን መክፈት ይችላል ማለት ነው። ሌሎችም የሚከፈቱ ቻናሎች ካሉ መክፈት ይችላል ይሄ ሪሲቨር እና 2 ዩኤስቢ መሰኪያ ያለው ምናምን በጣም ምርጥ ሪሲቨር ነው። ውስጡን ለማየት ነው ዛሬ የመጣሁት። አንቦክሲንግ ነው ማሳያችሁ ማለት ነው። ሪሲቨሩ ይሄን ይመስላል። ሪሲቨሩ እንግዲህ ይሄን ይመስላል እና ሪሲቨሩ ላይ ኪዋር ኮድ አለው። እሱም የሚጠቅመን ወደ በየጊዜው የሚለቀቁ ሶፍትዌሮችን ዳውንሎድ ለማድረግ ነው የሚጠቅመን ማለት ነው። ሪሲቨሩ ላይ ያለችው ኪዋር ኮድ በስልካችን ስካን በማድረግ ወደ ሶፍትዌር የሚገኝበት ቦታ ላይ ይወስደናል። ስለዚህ ሱፐርስታር 6565 ሜጋ ይባላል። ሌላ ፓወር በተን ምናምን አለን። እዚህ ጋር ቻናል መቀያየሪያ ያለን ማለት ነው በተኖች። ሌላው ምንድነው በዚህ በኩል እዚህ ጋር አርኤፍኢን የሚል አለ እና ይሄ አርኤፍኢን ምን እንደሚጠቅመው እንትን የዲሽ ገመዳችንን ለመሰካት ነው የሚጠቅመን። የዲሽ ገመዳችንን እዚህ ጋር እንሰካለን። ሁለተኛ አርኤስ ኬብል መሰኪያ ያለው። አርኤስ ኬብሉ መሰኪያ ለምን እንደሚጠቅመን ሪሲቨራችን በሶፍትዌር ምክንያት ቢበላሽ ለማስተካከል ነው ማለት ነው። ይሄ ሪሲቨር ከኮምፒውተር በተጨማሪ ይሄ ኮምፒውተር ላይ ለመስፈካት ነው የሚያገለግለን ማለት ነው። ከኮምፒውተር በተጨማሪ በፍላሽ ብቻ ማስተካከል የምንችልበት ሲስተም አለው። እሱም የሶፍትዌሩን ስም ጂኤክስ ሮም ብለን በመጻፍ አርኦኤም ብለን በመጻፍ የሶፍትዌሩን ስም ፍላሻችን ላይ ሰክተን ፍላሻችን እዚህ ፍላሹ መሰኪያ ላይ ሰክተን ከዛ ሪሲቨሩን ፓወር በተን ተጭነን በማብራት ማስተካከል እንችላለን ማለት ነው። በሶፍትዌር ምክንያት የተበላሽብንን አርኤስ ኬብልም አያስፈልገንም ማለት ነው። ይሄ ባይኖረውም ብዙም ጥቅም የለውም። ከፍላሽ ከሚያስተካክለው በተጨማሪ ለማስተካከል ነው የሚያገለግለን ማለት ነው። ስለዚህ 2 ዩኤስቢ መሰኪያ ያለው፣ አንደኛው ዋይፋይ አንቴና እንሰካበታለን። ሁለተኛው ደግሞ ፍላሽ ሰክተን ሪከርድ ምናምን ለማድረግ ፍላሻችን ላይ ያለ ቪዲዮ ኦዲዮ ምናምን ለማጫወት ይጠቅመናል። ስለዚህ እዚህ ላይ ከኢንተርኔት ጋር ለማገናኘት እና ፍላሽ ለመሰካት ያገለግለናል ማለት ነው። 2 ዩኤስቢ በተመሳሳይ ሰዓት ሁለቱንም መሰካት እንችላለን። ሶስተኛ ምንድነው ኤችዲኤምአይ ያወጣለው። ፉል ኤችዲ ያወጣልና በጣም ጽድት ያለ ነው ከሌሎች ሪሲቨሮች። የሪሲቨር የኤችዲኤምአይ ፖርቱ ፉል ኤችዲ ነው። በጣም ጥርት ያለ ምስል ነው የሚያወጣልን ማለት ነው። ሌላ ጎባጣው ቲቪ ወይም ጃክ መሰኪያ ያለው ቴሌቪዥን ካለን ይሄን እንደ አውትፑት መጠቀም እንችላለን ማለት ነው። ጃክ ተጠቅመን እንትን ማለት እንችላለን። ሌላው እዚህ ጋር ኦን እና ኦፍ አለው ማለት ነው። ሪሲቨሩን ኦን እና ኦፍ ማድረግ እንችላለን ከኋላ እና ሌላ ምንድነው ኤችዲኤምአይ አለው አብሮት የሚመጣ። ሌላው ባትሪ አለ። ሪሞቱ በጣም ምርጥ ሪሞት ነው። ይሄን ይመስላል የሱፐርስታር 6565 ሜጋ ሪሞት። አሪፍ ሪሞት ነው። ላያያዝም ቀላል ነው። ቢበላሽብን እንኳን ሶፍትዌሩ ላይ ብዙ ሪሞቶች ስለተካተቱበት ይሄ ቢጠፋብን ቢበላሽብን የሆነ ነገር ቢሆንብን በቀላሉ ገበያ ላይ በርካሽ ዋጋ ሪሞቶችን ማግኘት እንችላለን ማለት ነው። ስለዚህ አሪፍ ሪሲቨር ነው። ሪሲቨሩ ከሚሰጣቸው ጥቅሞች ውስጥ 1 አመት ፎሬቨር ምንድነው ፈንካም ፕላስ አለው። ሌላ ምንድነው አፖሎ 1 ወር አለው ነፃ ይሄ ሪሲቨር። ሌላ 1 ወር ነፃ አለው። ሌላ ደግሞ ምንድነው በእንግሊዘኛ ኮሜንታተር ቫርዝሽን ምናምን የፈለግነው ነው የኳስ ቻናል በእንግሊዘኛ ኮሜንታተር፣ በአማርኛም የሬዲዮ ቻናሎች አሉት የተለያዩ። ብስራት አለው፣ ፋና ምናምን ሁሉም የሬዲዮ ቻናል አውዲዮ የሚለው ምን ተጭነን ሪሞቱ ላይ እንደዚህ አውዲዮ የምትለዋን ተጭነን የተለያዩ የኢትዮጵያ ሬዲዮ ቻናሎችን ማግኘት እንችላለን ማለት ነው። በጣም ምርጥ ሪሲቨር ነው። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። ቻው ቻው ቻው።